ቁሳ አፍሽካርኩም የሽሽሽሳ ዘተናይ ከናይ ከተራ ደቁሳ አፍሽካርኩም የሽሽሽሳ ያና ተፋውከማ እንደምን አላችሁ አርሶ አደሮች? እኔ ስሜ ሸምሱ ሁሴን እባላለሁ። በጉራጌ ዞን በመስቃን ወረዳ በሸርሸራ መጭምና ቀበሌ የሰብል ልማት ባለሙያ ነኝ። የዛሬ ፕሮግራሜ በስንዴ ሰብል ላይ የዩሪያ አጨማመር እንዴት እንደሆነ ልጎበኝ ነው እየሄድኳለሁት። ተከታተሉኝ። አባይ ከዘራው ስንት ቀኑ ነው አሁን ዩሪያ እየሰጠ ያለው? ሻምስ ስንዴው ከዘራሁት እኮ አንድ ወር ከአምስት ቀን ሆኖ እና አባይ በሰላሳ አምስት ቀን መስጠት ጥሩ ነው። ግን ከዚህ በፊት ከሰላሳ አምስት ቀን በፊት ያልሰጠኸው ለምንድን ነው ለስንዴ? ሻምስ እኛን ስታስተምሩን እኮ በሰላሳ አምስተኛው እስከ አርባኛው ቀን ባለው ጊዜ ውስጥ ጥሩ ዛላ እንዲኖረውና ጥሩ ምርት እንዲሰጥ እናንተ በሰጣችሁን ሙያዊ ድጋፍ መሰረት አድርገን ነው አሁን ዩሪያ እየሰጠው ያለሁት። ማሳ ስፋት ምን ያህል ነው? እንደገና ደግሞ ለዚህ ማሳ ምን ያህል መዳበራ ነው ዩሪያ ነው ያዘጋጀሁት? አሁን የኔ ማሳ ያዘጋጀሁት ለስንዴ ያዘጋጀሁት የዘራሁትም ሁለት ጥማድ ነው። ከዛ አልፎ ደግሞ እንትን አሁን ያዘጋጀሁት ዩሪያ 75 ኪሎ ግራም ነው። 25 ኪሎ ግራም በዘር ወቅት ከኢንቤስ ጋር አቀላቅዬ ዘርቻለሁ። አሁን ግን 50 ኪሎ ግራም ዩሪያ አሁን እየዘራው ነው ያለሁት። እክና አባይ ያው የዘር የመሬት ስፋት ሁለት ጥማድ ነው። ለዚህም ያዘጋጀው የመዳበራ መጠን 75 ኪሎ ግራም ነው። ትክክል 25 ኪሎ ግራሙ በዘር ጊዜ ከኤንፒኤስ ጋር ሰጥቻለሁ ብለኛል። አሁን ደግሞ ከ35 ቀን በኋላ የሚሰጠው 50 ኪሎ ግራም ዩሪያ ይዤ መጥቻለሁ ብለኛል። ትክክል ነህ። ግን መዳበራው ግን ሳየው እህሉ ላይ ነው እየጣልክ ያለው፣ እዛውም ላይ ነው እየቆፈርክ ያለው። እንዴት ነው ግን አሁን ትክክል ነህ? ዩሪያ አጣጣሉ ያው እኔ መጀመሪያ ስልጠናውን መስጠታችሁን አውቃለሁ፣ ስልጠናውን ወስጃለሁ። ግን እንትኑን ለማፍጠን ፈልጌው ነው።
ሌላ ችግርም ካለው ማስተካከል ይቻላል። አው ግን በትክክል ወስደናል። አሁን ስልጣናው እንደወሰድክ ያው ነግረኸኛል። ግን አሁን አንተ በሰለጠንከው መሰረት ለስንዴ ዩሪያ ማዳበራ እንዴት እንደሚሰጥ ልታሳየን ትችላለህ? አየኛ አይደል ያልከኝ? አሁን አሳያለሁ። ይሄው ከናቦይ መካከል ማለት ይሄ 30 ሴንቲም ነው። የዚህ ደግሞ በተክሉ ደግሞ ወደዚህ ያለው 5 ሴንቲም ነው። ጥልቀቱ 5 ሴንቲም ነው። ይሄው ላሳየህ። ያው ዩሪያው ደግሞ ያው ያው ያለበስኩ ነው የምጣሁት። ያው ሸምስ ያው አሁንም በዚህኛው ላሳየ ያው ይሁን በዚህኛው ደግሞ ይሁላል ሳለብሰው ያው ትክክል ነው አባይ። አሁን መዳበራው ስሰጥ ያየሁት ከላይ ነው እየሰጠ ያለው። ግን እንደዚህ ተዳፋትነት ባላቸው መሬት ከላይ የሚሰጠው ለምን እንደሆነ ልትነግረኝ ትችላለህ? አሁን ይሄ መሬት ተዳፋት የሆነ መሬት ነው፣ የኔ መሬት ነው። ግን ተዳፋት ያልሆነ መሬት ቢሆን በአምስት ሴንቲም ርቀት በሁለቱም በኩል ዩሪያ መስጠት ይቻል ነበር። የኔ መሬት ግን ተዳፋት ስለሆነ በላይኛው በኩል ብቻ እየሰጠው ያለሁት። ስለዚህ ይህንን ነገር ደግሞ ለተክሉ በላይኛው በኩል ካል ዝናብ ሲመጣለት ትንሽ ዝናብ ሲያገኝ በላይኛው በኩል ለስንዴው ይመግበዋል ብዬ አስቤ ነው። አሁን ያው እንደሚታወቀው ሰዓቱ ከአስር ሰዓት በኋላ ነው እና ይህን ጊዜ ለምንድን ነው የመረጥከው? ሸምስ ያው ዩሪያ ማደርገው አንደኛ ዝናብ ባለ ሰዓት ከጠዋቱ 12 ሰዓት እስከ 4 ሰዓት ባለው ጊዜ፣ ከሰዓት በኋላ ደግሞ ከ10 ሰዓት በኋላ እስከ 12 ሰዓት ባለው ጊዜ ነው የማደርገው። ለምን ቢባል አሁን በሰለጠነው መሰረት እናንተም ባሰለጠናችሁን መሰረት ዩሪያ የሚደረገው ዩሪያ በባህሪው እንደ ቤንዝል የሚተን ስለሆነ ማታው አዳሩ በሙሉ ቀልጦ ወደ ተክሉ ስር ይገባል ብዬ ስላሰብኩ ነው። እስካሁን ያው የሰጠኸኝ ነገር በጣም አሪፍ ነው። ማሳህም እንደሚታየው ምንም አይነት የሚታይ አረም የለም፣ ከአረም የጸዳ ነው። ስለዚህ እንደውም ይሄ ያንተን ማሳ ለሌሎችም አንድ ለአምስትና ልማት ቡድኖች አይተው ካንተ መማር አለባቸው። ምክንያቱም ማሳህ ላይ አንድ የሚታይ አረም የለም። በጣም አሪፍ ነው። በጣም አመሰግናለሁ። ሌሎችም የምደግፋቸው አርሶ አደሮች ስላሉ በቃ በርታ ጎበዝ። እኔም አመሰግናለሁ፣ ሙያዊ ድጋፍ ስላረክልኝ አመሰግናለሁ። ቻው።
አርሶ አደሮች እስካሁን ድረስ ከአቶ አባይነህ ቦጋለ ጋር ያደረግነውን ቆይታ አይታችኋል። እና የአቶ አባይነህ መሬት ሁለት ጥማድ ነው። ለሁለቱ ጥማድ ያዘጋጀው የዩሪያ መጠን 75 ኪሎ ግራም ነው። እና ከዚህ 75 ኪሎ ግራም ውስጥ 25 ኪሎ ግራሙ በዘር ጊዜ ከኤንፒኤስ ጋር አቀላቅሎ እንደሰጠ ነግሮናል። ከዛ በኋላ አሁን ከ35ኛው ቀን በኋላ ደግሞ 50 ኪሎ ግራሙን ኤንፒኤስ እየሰጠ እንደነበረ አይተናል። ስለዚህ አቶ አባይነህ ቦጋለ ከ35ኛው ቀን በኋላ አሁን ያለው ቀሪው 50 ኪሎ ግራም ዩሪያ ያው እየሰጠ ነበረ ማለት ነው። ስለዚህ ዩሪያ ከ35ኛው ቀን በኋላ መስጠቱ ሰብሉ ስንት ኩንታል ልስጥህ ብሎ የሚወስንበት ጊዜ ስለሆነ በጣም ወሳኝ ጊዜ ነው። ዩሪያ የሚሰጠው ከ35 እስከ 40 ቀን ባለው ነው። ከዛ በኋላ ቢሰጥ ለተክሉ ያን ያህል አገልግሎት አይሰጠውም ማለት ነው። ምክንያቱም ላም ለምሳሌ ከኮርማ በፈለገች ጊዜ ካልተሰጣት እንደማትይዘው ሁላ የስንዴም ዘር ከ35 እስከ 40ኛው ቀን ካልተሰጠው በምርት ላይ ተጽዕኖ አለው ማለት ነው። ሌላኛው ደግሞ አቶ አባይነህ ቦጋለ እየሰጠ ነበረው በትክክለኛ ከተክሉ የተክሉና ዩሪያ ማዳበራው 5 ሴንቲሜትር በማራቅ እንደዚሁም ደግሞ ጥልቀቱ 5 ሴንቲሜትር ወደ ውስጥ መግባት አለበት። እንደዚሁም በሶስተኛ ደረጃ አቶ አባይነህ ቦጋለ እየሰጠ ነበረው ከ10 ሰዓት በኋላ ነው። ዩሪያ ደግሞ በተፈጥሮ የመትነን ባህሪ ያለው ልክ የዩሪያ ባህሪ እንደ ቤንዚን ስለሆነ የመትነን ባህሪ ስላለው ዝናብ ባለ ጊዜ እና ዳመናማ ከሆነ ቀንም ሙሉም ብንሰጥ ምንም ችግር የለውም። አለበለዚያ ግን ከጧት እስከ 4 ሰዓትና ከሰዓት በኋላ ደግሞ ከ10 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ባለው ዩሪያ ቢሰጥ በጣም የተሻለ ነው ማለት ነው። ሌላው ለጥ ያለ መሬት ከሆነ በሁለቱም በኩል ቢሰጥ 5 ሴንቲሜትር እየራቀን በየትኛውም በኩል ብንሰጥ ምንም ችግር የለውም። ነገር ግን ተዳፋት መሬት ከሆነ ከላይ በኩል ነው መስጠት ያለብን። ለምን? ዩሪያ ልክ ወደ ታችም የመስረግ ባህሪ ስላለው ዝናብ በዘነበ ጊዜ ልክ ከላይ በኩል ከታች በኩል ከሰጠ ነው ዩሪያው በጎርፍ አማካይነት ተጠርጎ የመሄድ ባህሪ ያለው። ስለዚህ የተፈለገውን ሰብል ላያገኘው ስለሚችል ከላይኛው በኩል እንሰጣለን ማለት ነው። ሌላው ያው የአቶ አባይነህ መሬት እንደምናየው ከአረም የጸዳ ነው። ምንም አይነት አረም የለውም። ስለዚህ እኛም ዩሪያ መስጠት አለብን። አረም እያለ አይደለም፣ አረሙን መጀመሪያ ጽድት ታርገን ሰብልን ብቻ አስቀርተን ነው ዩሪያችን መስጠት ያለብን ማለት ነው። በመጨረሻም ሁላችሁም አርሶ አደሮች አቶ አባይነህ ቦጋለ እያደረገ የነበረውን ነገር አይታችኋል። ሁላችሁም የሱን ፈለግ ተከትላችሁ ይህንን ማለት ነው የመዳበራ አጣጣልን በትክክለኛ መንገድ አድርጋችሁ ምርትና ምርታማነታችሁን እንደምታሳድጉ ተስፋ አደርጋለሁ። አመሰግናለሁ።